ሁሉ ጊዜ እግዚአብሔርም አባታችን ልጆቹን ለመጥቀምና ለማገልገል ዝግጁ ነው እኛም እንደዚሁ ዝግጁ ነን ማለት ነው የውድ ትምርት በጣም ብዙዎቻችን እንደጠቀመን እየመሰከሩልኝ ነው እኔም ዛሬ ማታ ሰማዋለሁ ደግሜ በጣም የሚገርም ትምርት ነበር የተማርነው ሀዘን ሱስ የሆነባችሁ ሰዎች ትገላገላላችሁ ማለት ነው ጌታ ይመስገን አንዳንድ ሰዎች በላይፋችን ላይ በሀዘን ውስጥ እና በጣም በመሰቃየት በዚህ ራሳችንን ይሁን ለውጥ እንደምናመጣ እናስብ ሰዎች ካለን በዛ ትምርት ውስጥ ራሳችንን እናጻናውጣለን ምክንያቱም በሀዘን ውስጥና በጭንቀት ውስጥ ምንም ነገር ሊፈጠር አይችልም እግዚአብሔር እንድናዘን ሳይሆን ደስ እንድንሰኝ ነው ፍላጎቱ ስለዚህ እግዚአብሔር አላማ ላይ ደሞ ስቲክ ማረክ የራሳችን የሆነ ነገር ደሞ ጥለን እግዚአብሔር በሚያስብልን ሐሳብ ራሳችን በዛ ውነት ውስጥ ማየት በጣም መልካም ነው በጣም ካላከበድን ካላዘንን ካልተጨነቀን ለውጥ የማይመጣም ይመስላል ማለት ነው እንዲሁም ደግሞ በላይፋችን ላይ በሶፊት ደግሞ ተጎጂ ወይም አሳዛኝ ሆኖ መቅረብ ራሱ ፕሮብሌም ነው ማለት ነው ምክንያቱም የሁላችንም ማንንም ሰው ማንንም ሰው መርዳት አይችልም ብቻኛ ረዳታችን እግዚአብሔር ብቻ ነው ሰው እግዚአብሔር ላይ ነው አንን አፈርት ምን ማድረግ አለበት ማውጣት ያለበት ስለዚህ ሁላችንም በሁሉ ደግሞ እግዚአብሔር እንድናዘን ሳይሆን በህይወት ቆመን ምን እንደደበተን ጸጋ ሰጥቶናል ግን ያንን ነገር መጠቀም ሲያቀተን ከዛ በኋላ የኛን አላፊነት ወስደን ሰው ላይ እናስቀምጣለን ከዛ ሰው ላይ ስናስቀምጥ ከሰው ለማግኘት ስናስብ የዛን ጊዜ ሚዛናችን እንስታለን ማለት ነው ስለዚህ ሁሉ ጊዜ ሀዘኖች የሚመጡት ከሆነ የተሳሳተ ስፍራ ላይ እምነታችንን ስናስቀምጥ ነው እንጂ እግዚአብሔር ላስቀመጠ ሰው ፈጽሞ ሀዘን ሊወስድ አይችልም እና ይሄንን ነገር በደንብ ልናመድ አለብን እንዴት ከዚህ ውጭ ራሴን ማየት ይችላልው በደንብ ማየት እንችላለን በጣም ከመኖራችን የተነሳ በብዙ አይነት ላይፍ ላይ ተሳስረን ደስታንም ሀዘንም ስለተካፈልን ከዚህ ውጭ ያንን ነገር በእግዚአብሔር ቃል ተምረን አሸንፈን ብቸኛ የደስታችን ብቸኛ የጥንካሬያችን ብቸኛ የለውጣችን ምንጭ እግዚአብሔር እንደሆነ ካሰብን በሄርንበት ቦታ ሁሉ ለሰው ብለሲንግ መሆን እንችላለን አለበለዚያ ራሳችን ካልቆምን ራሳችንን በዚህ ደስታና በዚህ አቅም ማቆም ካልቻለን ለሰው መጽናናት መሆን አንችልም ጳውሎስ እኮ ይሄንን ህይወት ነው የተካፈለው አይደል በሄርንበት ሁሉ ላይ ሞት የተፈረደብን ይመስለን ነበር ግን ከዚህ በላይ የሚያጽናናንን እግዚአብሔርን ተስፋ ስለምናደርግ እኛ በተጽናናንበት መጽናናት እናንተን እናደርጋለን እናጽናና ስለዚህ ሰው ካሰበና ከተረጋጋ የማያልፈው ፕሮብሌም የለም በቃ ማናሸነፈው ነገር የለም ስለዚህ በዚህው ሐሳብ ነው ማስተምራችሁም ዛሬ ከተረጋጋን በጣም ካሰብን ሰው የማይበቃበት የማያሸነፈው ፕሮብሌም የለም ስለዚህ በደረስንበት በመንኖርበት ህይወት ይሄን ይልክ ነው በቃ ከዚህ በላይ ስላላሰብን ስላላየን የመጨረሻ ነገራችን ብለን ማሰብ የለብንም ከኛ ሐሳብም ከኛም ጉልበት በላይ የእግዚአብሔር ጸጋ እኮ በውስጣችን አለ ጸጋው ደግሞ በእኛ ችሎታ ፕሩቭ የሚለካ አይደለም በእኛ አቅም ይወሰን አይደለም እኛ የለንም ብለን ካልንበት በላይ ሁሉ በህይወት የሚያቆመን የእግዚአብሔር ነገር አለ ስለዚህ ለዚህ ለመልካም ለሆነው ሐሳብ ራሳችንን እንድንሰጥ ራሳችንን እንድናገኝ ካሰብን የእውነት ድሪም ማድረግ ማሰብ ፕላን ማድረግ ለኔ በጣም ቀላል ነው መልካም እንደማይሆን ራሱ ማፍረውና መፈራው የእግዚአብሔር ጸጋ መጠቀም ሳቆም ነው ምክንያቱም በራሴ ጉልበት ነገሩን ሳየው ሙልጭ ያለ ነገር ነው ምንም ማየት አልችልም ፈጽሞ ጥሩ ሆፕ ሊታየኝ አይችልም ስለዚህ ይሄንን ውቀትን ይሄንን አቅሜን አይቼ በቃ ማመንም መጸለይም ማመስገንም አቅቶኝ የራሴን ፈርታምኝ መተኛት የለብኝም ስለዚህ የእውነት የእግዚአብሔርን አባትነት መልካም የሆነውን ነገር ካየው ፈጽሞ ለችግር መተኛት አልችልም ፈጽሞ ልክም አልችልም ምክንያቱም ሊያቆመኝ ሊያበረታኝ የሚችለው የሱ መልካምነት እንደሆነ ካሰብኩኝ ፈጽሞ ማላሸነፈውና ማልቀየረው ነገር የለም ማለት ነው በፍጹም ወድቄ አለቀብዬ መቅረት አልችልም ማለት ነው ስለዚህ አንዳንዴ በእውነት ክርስቲያን ሆነን እግዚአብሔርን ሆነን አንዳንዴ ሄደን በቃ የመጨረሻ ነው ብትሉ መቸገር የማትችሉ በደረጃ ደረሳላችሁ እውነት ገባችሁ በቃ ይሄ ነው ማለት አትችሉ ግን እውነተኛ ሆነው ነገር ያሰብን ከሄደን በጣም ከመናሳልፋቸው ፕሮብሌሞች ጋር ግዜ ማሳለፍተን
ወዲያው እንደበሰለ ሰው መፍቴ ላይመጡ ወደሚችሉ ነቶች ላይ ራሳችን ማስገባት እንችላለን ማለት ነው። ስለዚህ ዛሬ በጣም በህይወታችሁ ላይ በፊዚካል በሚትኖሩትበት ዓለም የተወጣጠረና በጣም ቻሌንጅ የሆነ ህይወት የምትኖሩ ሰዎች ሁሉ ካላችሁ አንድ ነገር ነገራችሁ ማለት ነው። ፈጽሞ የእግዚአብሔር ፍቅር ለእናንተ ለዘላለም አይቋረጥም። ምንም ነገር ፊል ባታረጉም የምታሸንፉበት የእግዚአብሔር ጸጋ በውስጣችሁ አለ። ነገ የምትሆኑት በእናንተ ካልኩሌሽን ባሰባችሁት ነገር ሳይሆን በተወደዳችሁበት በእግዚአብሔር ፍቅር ነው። ስለዚህ ተስፋ ቁረጡ። ለፕሮብሌም ራስን አሳይቶ መቀመጥ አያስፈልግም። ስለዚህ አሁንም መልካም ነገር ማየት ትችላላችሁ። ግን አንዳንድ ጊዜ እኛ እግዚአብሔር መልካም ብሎ ያሰበው ነገር ላይ ራሳችንን ማቆም ሳንችል ከዛ የለመድናቸው ውጫዊ መልካም ነገር ስለሆነ እነሱ ጊዜ ደግሞ ጠብቀው የሚያረጁና የሚለመዱ ስለሆኑ እነሱ ይጠፉ ደግሞ ሀዘን ውስጥ እንገባለን። ለምን? መልካም ብለው የምናደርገው እግዚአብሔር መልካም ያለውን ሳይሆን እኛ መልካም ብለን የምንቆጥረውን ውጫዊ ነገር ስለሆነ ማለት ነው። ውጫዊ ነገር ባያረጅም እንኳን ከለመድነው በኋላ ያልቃል። ስለዚህ በሱ ነገር ላይ አይደለም መልካም ብለን ማሰብ። መልካም የሆነው እግዚአብሔር ለአንተ ያለው ሀሳብ ነው፣ ለእኔ ያለው ሀሳብ ነው። መልካም ደግሞ ከሆነ ነገሮች ቢለዋወጡም የእግዚአብሔር መልካምነት አይቀየርም፣ ሁሌ ሕያው ስለሆነ። ስለዚህ ምንም ጊቫፕ ማድረግ አልችልም፣ ስለ ራሴ ተስፋ መቁረጥ አልችልም። ምክንያቱም ከኔ በላይ የሚሰራ መልካም አባት አለ። እሞት አለው ብል እንኳን ቀስቅሶ ስለ ህይወት የሚያዘምረኝ እግዚአብሔር አለ። ፈጽሞ ማድረግ ተስፋ መድከም አትችሉም፣ መሆን አትችሉም። ስለዚህ ተስፋ መቁረጠው በችግሮች ላይ ነው እንጂ በራሴ ላይ አይደለም ማለት ነው። ለምን? እኔን የሚያበረታኝ ጸጋ ውስጤ ስላለ ማለት ነው። ጌታ ይመስገን። ስለዚህ ዛሬ አንድ ነገር ነግራችኋለሁ። ልክ እንደ ጥሩ ነገር በችግራችሁ ላይ ስቲክ ያደረጋችሁ ሰዎች እንድትላቀቁ ዛሬ አበረታታችኋለሁ። አሜን። ችግር ላይ ስቲክ ያደርጋችሁ ያ ነገር ላይ ለመቆየት ይሄ ነው ብላችሁ አሁን አንድ ሰዎች ችግርን መያዝ እንደ ትልቅ መንፈሳዊነት ብላችሁ ታስባላችሁ። ችግርም የሚለቀቅ ነው። ምክንያቱም እግዚአብሔር እናንተ ነው ማንቀሳቀስ የሚፈልገው ማለት ነው። እና ችግር ላይ የሚቆዩ ሰዎች ሁሉ ሀዘናቸውን እያበዙት ይሄዳሉ እንጂ መፍትሄን አያገኙም። እና አንድ ቃል ላሳያችሁ እዚህ ጋር በመዝሙር ምዕራፍ 16 ላይ ይህንን ነው ማሰብ። ባለፈው ከቀጠለው ሀሳብ ጋር ማቀጥላችሁ አምላኬ ወይ መጠጊያዬ ነህና አንብብልኝ። ማን ነው የሚያነብልኝ? አነሳው። አምላኬ ሆይ መጠጊያዬ ነህና በከለላ ሰውረኝ። እግዚአብሔርን አንተ ጌታዬ ነህ፣ ከአንተ በቀር በጎነት የለኝም አልኩት። በምድር ያሉ ቅዱሳን ሙሉ ደስታ የማገኝባቸው ክቡራን ናቸው። ሌሎችን አማልክት የሚከተሉ ሀዘናቸው ይበዛል። እኔ ግን የደም ቁርባናቸውን አላፈስም፣ ስማቸውንም በአፌ አልጠራም። እግዚአብሔር የርስት ድርሻዬ ጽዋዬ ነው፣ ዕጣዬም በእጅ ናት። መከለያ ገመድ በአማረ ስፍራ ተጥሏልኛል፣ በእርግጥም የተዋበች ርስት አግኝቻለሁ። የሚመክረኝን እግዚአብሔር እባርከዋለሁ፣ በሌሊት እንኳን ልቤ ቀናውን ያመለክተኛል። እግዚአብሔርን ሁል ጊዜ በፊት ያድርጌዋለሁ፣ እርሱ በቀኜ ስላለ አልናወጥም። የሚመክረኝን እግዚአብሔርን እባርከዋለሁ፣ በሌሊት እንኳን ልቤን ቀናውን ምን ያደርግልኛል? እግዚአብሔርን ሁል ጊዜ በፊቴ አደርገዋለሁ። ከላይ ብዙ ሮንጋ ማለክቶችን የሚለውን ቃል አንድ የሆነ ባይብል አንብቤው ምን መሰላችሁ? በሚስቴካቸው በችግራቸው ላይ በሳቱት ነገር ላይ ከእግዚአብሔር ውጭ በተጣበቁበት ነገር ላይ የሚቆዩ በዛ ፕሮብሌም ራሳቸውን የሚያቆዩ ሰዎች ሁሉ በዛ ሁሉ ሀዘን ውስጥ ምን አደግ ያደረጉ እየጨመረባቸው ይሄዳል። ስለዚህ እግዚአብሔር ግን አባታችን ግን ሁል ጊዜ የሚወዳቸውን ሰዎች ሁሉ ለሊት ሲል ይሄ ፊዚካል ጨለማውን ብቻ ታስቡት፣ በሕይወታችን ላይ የሚመጡትበትን ዳርክ የሆኑ እኛ ማንረዳውን ፕሮብሌም ውስጥ በምናሳልፍበት ጊዜ በዛ ፕሮብሌም ውስጥ ባላችሁበት ጊዜ እግዚአብሔር በፕሮብሌም አይቶ እናንተን አይረቅም። በዛ ውስጥም የቀናውን ነገር እንድታዩ እግዚአብሔር ልባችሁን ወደ መልካም ነገር ምን ያደርጋል? ያቀናቸዋል። ከዛ ዳዊት ልቤን በዚህ አይነት ዳዊት በፊዚካል በሚኖርበት ጊዜ በነገስታትም በራሱ ሚስቴክም ከሰውም በሚመጣ ፕሮብሌም ውስጥ ህይወቱን ሊወስዱ የሚችሉ ትላልቅ ቻሌንጅ ውስጥ የገባ ሰው በራሱ ሚስቴክም ባለማወቅ ቀጥሎም ደግሞ በውጫዊም ባለበት ነገር ላይ ህይወቱን ሊያሳጣ የሚችሉ ብዙ ፕሮብሌሞች አሉ። ግን ሁሉን ፕሮብሌም ውስጥ በሚያሳለፍበት ጊዜ ይህ የኔ መጨረሻ የመሞቻዬ ነው ብሎ ከችግር ጋር ስቲክ አድርጎ የሚቆይ ሰው አልነበረም።
ሚስቴክን ሰርቶ ዘሙቶ እንኳን ፌል አርጎ ፕሮብለም በሚመጣበት ጊዜ በዛ ውስጥ እግዚአብሔር ይቅርባይ ነው በሚለው መገለጥ ውስጥ ቆሞ ራሱን ሊያድነው ወደ ሚሽን ወደ እግዚአብሔር ነገር መጥቶ የቀናውን ነገር አይቶ ሰርቫይቭ አርጎ ይወጣል። ነፃ አርጎ ይወጣል። እንዴት ሰርቫይቭ አደረገ? ለምን? ፕሮብለም ውስጥ ገብቶ ይችግር ይመጣበታል፣ አሁን ይሞታል ይጠፋል ሲሉ እሱ አዲስ ሰው ሆኖ የሚወጣው ምክርን ከልቡ ከእግዚአብሔር ስለሚቀበል ነው። አግሪመንቱ ከእግዚአብሔር ሐሳብ ጋር ስለነበረ ነው። ስለዚህ የሚያበረታውና ነፃ የሚያወጣውን መልካም አባቱ የይቅርታ አባት ሁሉን ነገር ወደ መልካም ነገር የሚቀይርለት በጣም በሚገባው በተረዳው መገለጥ ሁሉ ከእግዚአብሔር ጋር ዲፕ ህብረት ነበረው። ስለዚህ ያ ፕሮብሌም መጥቶ የሆነ ነገር ይመጣል ሲባል እሱ እንደ አዲስ ሆኖ ደስታን ይዞ እግዚአብሔር ከሱ ጋር ሆኖ ነገሮችን ሪስቶር የሚያደርግበትን ብቃት ይዞ ምን ያደርግ ነበር? ይወጣ ነበር። ያ ሁሉ የሆነበት ምንድን ነው? በዳርክ በሚያሸግርበት ሁኔታ ውስጥ ሁሉ እንኳን በሌሊት እግዚአብሔር የቀናውን ነገር ሲነግረው ችግሩ ላይ ስቲክ አድርጎ እያለቀሰ የእግዚአብሔር ነገር ይኖር አያደርግም። ስለዚህ በሚመጣበት በማንኛውም ነገር ሊያግዛችሁና ሊረዳችሁ የሚችለውን ጸጋ በውስጣችሁ እንዳትቀበሉ ትልቁ ፕሮብሌም እኛ ወይ በደስታችን ላይ ወይ ፕሮብሌም ላያችን ላይ ስቲክ አድርገናል። በቃ ይሄ ነው ፕሮብሌም ብለን ማሰብ የምንፈልገው ችግራችንን ብቻ ነው። በቃ ይሄ እኔ መጨረሻ ነው ብለን ስቲክ እናደርጋለን። እዛ ላይ እንቆያለን ማለት ነው። እዛ ላይ ስትቆዩ ሐዘኖቻችሁን ትጨምራላችሁ እንጂ መፍትሄን አታገኙ። ስለዚህ እግዚአብሔር አባታችሁ ጋር የእውነት የምትታመኑት ከሆነ በራሳችንም በሰውም በሚመጣ በማንኛውም ቻሌንጅ ውስጥ ስትኖሩ ስታሳልፉ የሚያግዛችሁን ወደ መልካም ነገር የሚያመጣችሁ የእግዚአብሔር መልካምነት በሚመጣበት ጊዜ እግዚአብሔር ለሚሰጣችሁ ሐሳብ ሃምብል መሆን አለባችሁ። የመጀመሪያው ሃምብልነታችሁ የእግዚአብሔር የምትቀየሩበትን ጸጋ የምታገኙበት አንዱ ትልቁ ነገሮች ሁሉ አለን በምንላቸው ነገሮች ሁሉ ቆመን መጨቃጨቅ የለብንም። እግዚአብሔር እየረዳን እያግዘን እኔ እዚህ ፕሮብሌም ላይ ነኝ ብዬ እዛ ነገር ላይ መቆየት የለብኝም። ለዚህ ነው ለትሑታን ጸጋውን ምን ያደርጋል? ይሰጣል። እዚህ ራሴን በራሴ ነገር ጀስቲፋይድ ለማድረግ ብርቱ ለማድረግ ከውጫዊ ብርታትን አልፈልግም። ብርታትን የሚሰጠኝ ማን ነው ማለት ነው? ራሱ እግዚአብሔር ነው። ስለዚህ ማንኛውም ድካም አያስመካኝም። አያችሁ፣ አንዳንድ ጊዜ በጥሩ ነገር ብቻ አይደለም የሚመኩት። ሰው በድካሙ ምን ያደርጋል ማለት ነው? ይመካል። በቃ ምን ዋጋ አለኝ? እንዲህ ችግር ደርሶብኝ ይህን ማለፍ አልችልም። እንዲህ ነገር ከዚህ በላይ ጥሩ ነገር ማየት አልችልም። ስለዚህ ይሄ እኔ መጨረሻ ጣሪያ ነው ብሎ በዛው ፕሮብሌም ውስጥ የሚቆዩ ሰዎች አሉ። ግን አንድ ነገር ልንገራችሁ፣ በማንኛውም አይነት ቻሌንጅ ውስጥ ብትኖሩ የማትለውጡት ነገር የለም። ከእግዚአብሔር ጋር ሆናችሁ የማትደሰቱበት የማትረጋጉበት ነገር የለም። እኔ እናንተ ግን ችግርን አክባሪ መሆን የለብንም። የአባታችንን ፍቅር ነው አክባሪ መሆን አለብን። ስለዚህ በማንኛውም አይነት ነገሮች ሁሉ የእግዚአብሔርን ፍቅር የምታዩ ከሆነ ከፍም ዝቅም የሚል መፍትሄዎቻችሁ ከአንድ ምንጭ ይመጣው ከራሱ ከእግዚአብሔር ብቻ ነው። ስለዚህ ምንም አይነት ፕሮብሌሙ በምንም ነገር ሊመዘን ሊቆጠር አይችልም። ከሰውም ከራስ የሚመጣ ሁል ጊዜ እግዚአብሔር ረዳቴ ሆኖ ከኔ ጋር አለ። ስለዚህ ራሴን የማስገዛው ለተሰጠኝ ግሬስ ነው፣ ለሚለውጠኝ ግሬስ ነው። ስለዚህ ራሴ ላይ ጀጅ የማደርግበት ነገር የለም። ስለዚህ ዳዊትም ኃይለኛ ዳርክ ሲዝን የሚያዋርድ ክብሩን የሚወስድ ትላላቅ ሚስቴክ ውስጥ ቢገባም ግን ከውስጥ ከእግዚአብሔር ጋር አግሪ ያደርግና አዲስ ሆኖ ይነሳል፣ ብርቱ ሆኖ ይነሳል። በማንኛውም መንገድ ሰርቫይቭ የሚያደርግበት እውነት በሱ ውስጥ አለ። ያን እውነትን ስለሚጠቀም በምንም አይነት ነገር ላይ በእኔና በቃ ህይወቴን አንድ እርምጃ ሞት ምንድን ነው አንድ እርምጃ ቀርቶ ነበር ማለት ነው። ግን እግዚአብሔር ይሄን ያህል ደርሶ ነፃ እንዲያመጣው ትረስት ነበር የሚያደርግ ነው። በጣም ምን ያህል በእግዚአብሔር ኮንፊደንስ እንድታየው እንዳለ መታወቁት እሱን ለመግደል የሚያሳልፈው ማን ነው? ሳውል መጥቶ ከዛ በኋላ እሱን ለመግደል ሄደው ወታደሮቹ ሲሄዱት ጨርቁን ቆርጣችሁ ኑ እንጂ አትግደሉት፣ ምክንያቱም መዳኔ የሚመጣው እኔን የሚያባራኝን ጠላት ገድዬ አሸናፊ የሚሆንበት ፊዚካል ፓወር አይደለም። የእኔ መነሻ ጉልበቴ ከእግዚአብሔር ጋር ያለኝ አንድነት ነው። ሰርቫይቭ ማድረገው ውጫዊ ባገኘሁት ድል አይደለም ማለት ነው። ስለዚህ ልክ ሳኦል
ይሄን ያህል መጥቶ እድል አግኝቶ ዳይት ጥሎት ሲሄድ የመጨረሻ ዳይትን የፈራው ሳውል ይዛን ገንደ ፈራው አለ። አሁን እስራኤል ንጉስ እንዳደረገባ ለምን ጣላተን እግዚአብሔር በጅ ሰጥቶ ሳትገለው ከሄርክ ምን ያህል ኮንፊደንስ እንዳለ በዚያ ያየው። ለምን ዳይት ሳውል ንግስናውን ጥሎ ቤተ መቅደሱን ጥሎ ሚስቶቹን ጥሎ አንድ ሰውን ለመግደል ስንት ዘመን መድረበዳ ምንም ያደርጋል? ይሄ ለምን ድሉን ከውጭ የሚጠብቅ ሰው ነበር። ይሄ ደግሞ ድል በጁ ተቶት ምን ያደርጋል? የሚተው ሰው ነበር። ስለዚህ የሚተው ለምን ትቶ በእግዚአብሔር ዲፔንድ አድርጎ ወደ እግዚአብሔር ክብር ውስጥ ወደሚፈልገው ነገር ሊመጣ እንደሚችል በእግዚአብሔር ግሬስ ላይ ምን የሚያደርግ ነበር? የሚታመን ዲፔንድ የሚያደርግ እግዚአብሔር ላይ በደንብ የተመሰረተ ማንነት እንዳለው አየሁ። ስለዚህ ሳውል አይኑ በራለት ስፒሪቹዋል ስለሆነ በቃ የን ጊዜ ፈራውታል። የሚያስፈራ ነው ዳዊት። በቃ በኔም በቤተሰቡ ላይ ንጉስ እንዳደረግ እግዚአብሔር ስላደረገ ምህረት አድርግልኝ ብሎ ለመነው ይዛንቀ። ግን ያው በኢንስፓይሬሽን ስለሚናገር የሚቀጥለውን ገንደማ ያባረዋል። ችግሩ ማለት እንደዛ ብሎት የሚቀጥለውን ገንደማ ያደባድባል። ለምን የዛን ጊዜ እግዚአብሔር ሲረዳው ይናገራል። ከዛው ደግሞ ፊዚካል ደግሞ ጥላቻ ያስፈልጓነ ደግሞ መግደል ይፈልጋል ማለት ነው። ግን ዳዊት የሄደበት ኮሚትመንት ምንድን ነው ማለት ነው? በምንም ነገር ላይ ካለው ትካክል ትልልቅ ኦፖርቹኒቲም በላይ ከሚመጣበት ሚስቴክ በላይ ነፃ የሚወጣበት የእግዚአብሔርን ፍቅር ያውቁ ነበር። ዛሬ እናንተ እኔም ሁላችንም ከሚመጣብን ከማንኛውም ችግሮች ሁሉ የምትለመልሙት ተስፋ የምታደርጉት የምትሰቁበት ኃይል ከየት ነው የሚመጣው? ጳውሎስም ይህን አይደል የነገረን? መመካት ባያስፈልግ እንዲያውም ደስ የሚል ቃል እዚህ ጋር ብላችሁ ጥሩ ባይሆንም ብሎ ያለው እሷን መቻ ግን አረስቲ አይደለም ግን ሳነባት ስለ አስደነቀች ላምብላችሁ አንደኛ ሁለተኛ ቆሮንቶስ ምዕራፍ 12 ላይ ዛሬ የራሳችሁን ጉልበት ላስጠላችሁ ነው ነግረው። እሺ በቃ ኤፈርትለስ ምንም የእናንተ ጉልበት አያስፈልግም። ለመዳን ምንም የኛ አስተዋጽኦ አያስፈልግም። ራስን መስጠት ብቻ ነው የሚያስፈልገው። ቁጥር 12 ላይ ምዕራፍ 12 ቁጥር 1 ላይ መመካት በመመካት የሚገኝ ጥቅም ባይኖርም አለ። በመመካት ምንድነው የሚገኝ ጥቅም? መመካት ካስፈለገ ጌታ ወደ ተሰቀልኩበት መገለጥ እናገራለሁ ብሎ ተናገረ። በመመካት ምንም ያረገ የሚገኝ ጥቅም ምንም የለም። ምንም የለም። ምንም ይል ምንም። ስለዚህ ልመካ ብዬም ደሞ ላሰብ ነገረው በዚህ በመገለጥ እንኳን በመካ ምንም መመካበት ነገር የለም። ለምን ጳውሎስ በሁሉ ታች ወርዶ በሚያሳልፈት ፕሮብሌም ውስጥ በውርደት በመገፋት ውስጥ ሞት ሊያመጣ በሚችል ችግር ውስጥም የሚወጣው የራሱ ኮንፌሽን ስፒሪቹዋል አክቲቪቲ ሳይሆን የእግዚአብሔር መልካምነት እንደሆነ ያውቃል። ቀጥሎ 777 ሰማይ ምራም ምናምን መገለጥ ይወራም ያም ከእግዚአብሔር እንደመጣ ያውቃል። እኔ ብዬ የምቆምበት ነገር የለም። የምሆነውን ሁሉ የምሆነው ከማን ነው? ስለዚህ ከእግዚአብሔር ስለሆነ ማልቀስም አልችልም። ስስቅም ስገኝ ስቄ ሆኜ የተገኘሁት ምንም ለማስደሰት ከውጫ ነገር የመጣ ነገር የለም። ከተቀበልኩት ግሬስ ነው፣ ከተቀበልኩት አቅም ነው፣ ከማንነቴ ነው። ከዛ ምን አለ እንደዚህ አይነት ሆኜ ስናገር አለ በዚህ ቦታ ላይ እግዚአብሔር ይሁን ነገር እንዲወገድልኝ ስጸልይ አለ እግዚአብሔር በዚህ ውስጥ ሁሉ ጸጋዬ ምን ያደርጋል ይበቃሃል አለኛል። ስለዚህ የምሆነውን ነገር በእግዚአብሔር ግሬስ ስለምንሆን አለ እንዲያውም ስደክም ምን ያደርገኝ ማለት እመክ ደስ ይለኛል። ምንም የምታገለው ነገር የለም አለ። ታናሽ ነው አይጽፍም ምናምን እያለ ቢያሸፉብኝም ዲፌንድ የማደርግበት ምንም ነገር የለኝም። ምንም አቅርብ ሐዋርያ ነኝ አፖስትል ነኝ እንዲያውቃለሁ ብዬ የምናገረው ነገር የለም። ስለዚህ እንዲያውም በጣም በድካሜ ምን አደርጋለሁ እመካለሁ። ለምን የምሆነውን ነገሮች ሁሉ የምሆነው ከማን ነው? ከእግዚአብሔር ግሬስ ነው። ስለዚህ ዛሬም አንድ ነገር ልንገራችሁ። በጣም ስፔሻል ብርቱ ሆናችሁ ለመታየት የምትጥሩ ሰዎች ሁሉ እና የምታስቡ ሰዎች ሁሉ ብርታትን የለካችሁት ከሰው ጋር ስለሆነ ነው። ውጫዊ መለኪያ ስላስቀመጣችሁ ነው። ልኬታችሁ ከሆነ ከምታውቁት ሰው ጋር ከኑሮ ጋር ስለሆነ ነው። ነገር ግን ብትበረቱም ብትደክሙም ሁሉን ነገር የምትሆኑት ከአባታችሁ አንጻር ስለሆነ ምንም ያስፈራ ነገር የማይለወጥ ነገር የለም። ባዶ ብትሆኑም ምንም ነገር ወደ ሙላት የሚያመጣችሁ የእግዚአብሔር ጸጋ በእናንተ ውስጥ አለ። ብታለቅሱም ወደ ደስታ የሚለውጥላችሁ የእግዚአብሔር ጸጋ በእናንተ ውስጥ አለ።
ስለዚህ ምንም ይሄ ተመክቼ የመጨረሻ ድኔ ነው ብላችሁ የምትቆምበት ነገር የለም። ስለዚህ ተረጋጉ። በቃ ራሳችሁን መስጠት ብቻ ነው። ይሄ ነው ብዬ ምናምን ምን ጥቅስ መፈልግበት አያስፈልገኝም። ምንድን ነው ብዬ ምሮጠው ነገር የለም። ስለዚህ ከእግዚአብሔር አባቴ ጋር ተረጋግቼ ካሰብኩ የእውነት ማላልፎ ችግር የለም። ለምን በቃ ይሄ ነው መጨረሻ የሚባል ነገር ለራሳችሁ መስመራት አሰምሩ። እናንተ በዋጋ ተገዝታችኋል። እግዚአብሔር ይወዳችኋል። ጸሎታችሁን ራሱ ከችግር ጋር ታውት ማለት ነው። እግዚአብሔር የሚፈልገው ከእሱ ጋር በመስማማት የአባታችሁን ነገር ዲዛይር እንድታደርጉ ነው። ቃሉ መስማት ያለባችሁ እግዚአብሔር የሚለውን ነገር ድሪም እንድታደርጉ፣ ስለ ራሳችሁ እግዚአብሔር የሚላችሁን ነገር በማሰብ ሪፍሬሽ እንድታደርጉ ይፈልጋል። እንድታስደስቱ ይፈልጋል። እዚህ በማንኛውም ነገር ላይ አንዳንድ ነገር ማመን አቃታኝ የምትሉት ማመን ያቃታችሁ ከራሳችሁ ይፈርድ ስለጀመራችሁ ነው። ጥሩ ነገር ማየት ጀመራችሁ፣ ጭልም ያለባችሁ ሚዛኑ ከእናንተ ጉልበት ስለወጣ ነው። ስለዚህ ነው ዳዊት በሄደበት ሁሉ ላይ የሆነ ተስፋ ሊያደርግ ሲል እግዚአብሔር ማን እንደሆነ ያውቃል። እግዚአብሔርን መታመን ያውቃል። ስለዚህ የራሱንም ፕሮብሌም አልፎ ተስፋን ማየት ይችላል። ጠላቶችም የሚያመጡበትን ፕሬሽርም አልፎ ተስፋን ማየት ይችላል። ለምን? እምነቱ የተመሰረተው ማን ላይ ነው? እግዚአብሔር ላይ ነው። ስለዚህ ምንም ችግር የለበትም። አሁንም ላይፋችሁ ላይ የሚመጡትን ነገሮች ሁሉ በምን ጥቅስ ነው ማለፈው ነው አትበሉ። ምንም ጥቅስ ባታውቁ የእግዚአብሔር ፍቅር በእናንተ ውስጥ አለ። የእግዚአብሔር ፍቅር ስላለ ድሪም ማድረግ ጀምሩ። በጣም ሐሴት አድርጉ። ሃሌሉያ። ድካማችን ራሱ እኮ የሚያስመካለን እኛ ብቻ ነን። ማንም ሰው ነው ወይኔ ወይኔ ከሌ ምናምን። የእናንተ ህይወት ከውጭ ጋር የተያያዘ አይደለም። ማንም ቢሰቅ፣ ማንም ቢቃወማችሁ፣ ማንም ቢደግፋችሁ ዋጋ የለውም። ስለዚህ ሐዘንን ከውስጥ አታምጡ። ደስታችሁን ከልባችሁ መሳብ ጀምሩ። የሆነ ነገር የሆነ መጠንከር አቃተ የምትላችሁ ጥንካሬያችሁ ከእግዚአብሔር ስላልመጣ ነው። ስለዚህ በፊዚካል ደካማ ብትመስሉም ትላልቅ ነገር የምትሰሩት ከእግዚአብሔር ግሬስ የተነሳ ነው። ጳውሎስ ለዚህ ነው ስታይ ደካማ በሰው ዘንድ የማይታይ ግን ጽሕፈቴን ሲያነቡት ከባድ ነኛል። በቃ የሚገርም ነው። በአውቶሪ በቃ መጥቼ ገላለሁ ቆርጣለሁ ነው የሚናገር። ያ ብርታት የሚወጣው ከምንድን ነው? ማተው ከእግዚአብሔር ግሬስ ውስጥ ነው። ሲታይ ግን ለሚጽፈው ለሚያደርገው ነገር የሚታይ ፊዚካል ሰብስታንስ የለው። አሁንም ፊዚካል ሰብስታንሳችን በጣም ጎበዝ ለማድረግ መታገል፣ ስፔሻል ለማድረግ የሚታገሉ ሰዎች ከግሬስ ይወድቃል። በራሳችሁ የበቃችሁ መስላችሁ ለመታየት ምን ጥር ከሆነ ያች ጥቂት ብርሃን ነች። በኋላ መድከማችሁ አይቀርም። እኔ እናንተ የብርታታችን የጉልበታችን የነፃነታችን ምንጭ አገልግሎታችን መገለጣችን አይደለም፣ የስብከታችን አይደለም፣ እውቀታችን አይደለም፣ ሰዎች አይደሉም፣ የምንረዳው ጦርነት አይደለም፣ መጥፎነት አይደለም። ማለት ራሱ የአባታችን ፍቅር ብቻ ነው። እዚህ ማናችንም ሰዎች በማንኛውም ነገሮች ሁሉ ላይ ጥሩ መስላችሁ ባትታዩም የሆነ ነገር አታክ በተደረጉም በፋይናንሻል በተለያየ ነገር ብዙ የጎደለብን ነገር ቢሆንም ሰርቫይቭ የምናደርግበት እውነት በልባችን ላይ ተቀምጧል። እዚህ እግዚአብሔር ከእናንተ ጋር የእናንተን ፊውቸር ለመስራት ያግዛቸዋል፣ ያገለግላቸዋል። ጥሩ ነገር ድሪም እንድታደርጉ እዚህ ማመን በጣም ደካማ በመሰላችሁበት ታይም ትላልቅ ነገር ማየት ትችላላችሁ። ለምን? የእግዚአብሔር ግሬስ የማይሰራበት ሲዝን የለም፣ የማይቀጥልበት የለም። በምንም ነገር ላይ ሁል ጊዜ ጸጋው እንደተዘጋጀ ነው። ይህንን በያዕቆብ መጽሐፍ ላይ ላንብብላችሁ። ማለት እግዚአብሔር ለትሑታን ምን ያደርጋል? ለትሑታን ማለት ምን ተስፋ አለ፣ ምን ሕይወት አለ ብለው የሚያለቅሱ ሰዎች አሉ። ፊታቸውን ቁምጥር የሚያደርጉ ሰዎች አሉ። ትሑታን የሚስቁ ሰዎች ናቸው። እግዚአብሔር ነው ያለውን ነገር ነው ብለው የሚያስቡ ሰዎች ነው። ለራሳቸው ጥሩ የሆነ እይታ ያላቸው እግዚአብሔር አድርጉ ያላቸውን ነገር ለማድረግ ምን የሚያደርጉ የሚሄዱ እግዚአብሔር ይመስገን። ከአምስት ጀምሮ አብድዬ ታነብልኛል። ያዕቆብ ምዕራፍ አራት ከአምስት ወይስ ውስጣችን ያሳደረው መንፈስ አብዝቶ ይቀናል በማለት መጽሐፍ የተናገረው በከንቱ ይመስላችኋልን? ነገር ግን ጸጋን አብዝቶ ይሰጠናል፣
መጽሐፍም እግዚአብሔር ትዕቢተኞችን ይቃወማል ለትሑታን ግን ጸጋን ይሰጣል ያለው ለዚሁ ነው። እንግዲህ ራሳችሁን ለእግዚአብሔር አስገዙ ዳብሉሱን ተቃወሙት ከናንተ ይሽሻል ወደ እግዚአብሔር ቀረቡ እርሱም ወደ እናንተ ይቀርባል እናንተ ኃጢአተኞች እጃችሁን አንጹ እናንተ በሁለት ሐሳብ የምትዋልሉ ልባችሁን አጥሩ ተጨነቁ እዘኑ አልቅሱም ሳቃችሁ ወደ አዘን ደስታችሁም ወደ ትካዜ ይለወጥ በጌታ ፊት ራሳችሁን አዋርዱ እርሱ ከፍ ከፍ ያደርጋችሁ። አሃ ምንድነው እዚህ ጋር እርቀሱ አዘኑ የሚለውን ሌላ ጊዜ አስተምራችኋለሁ ግን ዛሬ እዚህ ጋር ራሳችሁን በእግዚአብሔር ፊት እናድርጉ አዋርዱ ዝቅ አድርጉ እግዚአብሔር ደግሞ ራሱ ምን ያደርጋችኋል ከፍ ያደርጋችኋል። ያ ማለት ምንድነው ሁሌ በሕይወታችን ውስጥ እግዚአብሔር የሚለን እግዚአብሔር የሚያስተምረን ለነጻነታችን የሚያመጣ የሱ ሐሳብ አለ። በምንም ነገር በምንም ሁኔታ ውስጥ ራሳችንን ነጻ ለማውጣት የምንችለው ለእግዚአብሔር ራሳችንን በማስገዛት ነው እንጂ በመጨነቅ አይደለም። ፍሪደማችን ነጻነታችን እግዚአብሔር ለእናንተ በሚያስበው ሐሳብ ላይ ራስን በመስጠት እዛ እውነት ለራሳችሁ ስታስገቡ ምንም ነገር ያጣችሁ ቢመስላችሁ የእውነታችሁ የእውነተኛ ከፍታችሁ የሚወደደው ከዛ ውስጥ ነው። ራስን ማስገዛት ማለት ምንም ሳይሰሩ ምንም ሳይደርጉ መጥቶ በመርከክ አይደለም። እግዚአብሔር አሁን በዚህ ሰዓት በዚህ ሚኒት ውስጥ ለምንኖርበት ለማንኛውም ሁኔታ ሌላ እውነት አለ። ያ እውነትም የእግዚአብሔር እውነት አለ። ቀጥሎ እኔ ማቀውቀት አለ። ስለዚህ በሁለት ሐሳብ የምታነክሱ የሚለው በኔ እውቀትና በማ በእግዚአብሔር ሐሳብ አነክሳለሁ። እግዚአብሔር የነገረኝ ነገር አለ ደግሞ እኔ ራሴ ማቀውቀት አለ። ስለዚህ እኔ እውቀት ሊያቆመኝ ከቻለ በዛሜር ኮና ሀዘን ይጨምራል። ነገር ግን በምንኛውም ቦታ ላይ በምንም ስፍራ ላይ ፔንፉል ቢሆንም ለስጋዬ ባይመችም ኮንፈርት ባይሰጥም ራሴን ማስገዛው የምኖረው ራሴን ማስገባው እግዚአብሔር በነገረኝ ነገር ላይ ልክ እግዚአብሔር በነገረኝ ነገር ላይ እርምጃ ስወስድ በዛው ሙመንት የከፍታይ በተን ውስጥ ገብቻለሁ። በዛው ታይም ውስጥ ወደ ነጻነታችሁ ተሻግራላችሁ። ግን እግዚአብሔር የሚለንን ነገር ለመታዘዝ ስንሄድ ለምንኖረው ለዚህኛው ፊዚካል ዓለማችን ለማይንዳችን ኮንፈርት ላይሰጥ ይችላል። ጥሩ ስሜት ላይኖር ይችላል። ግን ራሳቸውን ለእግዚአብሔር የሚያስገዙ የሚለው ማለት ነው የራሳቸውን ሐሳብ ጥለው እግዚአብሔር የነገራቸው ነገር ላይ ራሳቸውን የሚያስገዙ ማንኛውም የጥላት ዲቫይስም ሊነካቸው አይችልም። ስለዚህ ነው የመጀመሪያ እውነተኛውን የድል ህይወት ለመኖር ውጫዊ ሰሚሽነር ለሚያስፈልጋችሁ መጀመሪያ ሰው ሰሚት ማድረግ ያለበት ለእግዚአብሔር ሐሳብ። ለእግዚአብሔር ሐሳብ ሰሚት አድርጋችሁ ሁሉን ነገር ታሸንፋላችሁ። ኢኮኖሚን ማሸነፍ ትችላላችሁ። ኢሞሽናችሁ ማሸነፍ ሁሉን ነገር ማሸነፍ ትችላላችሁ። የማሸነፋችሁ ምንጭ ያለው ከእግዚአብሔር ጋር ተስማሙ ነው። ከእግዚአብሔር ጋር መስማማት ማለት ቸርች መምጣት ብቻ አይደለም ወይ ሬበለበለ ብሎ መጸለይ አይደለም። ነፍሳችሁ ለዚህ እውነት መገዛት ሲጀምር በየለቱ ማለት አንድ ባለፈው ጥቅስ ያለ አብዲያ ረበቦን ጥቅስ ያላችኋል ሁለተኛ ቆሮንቶስ ምዕራፍ 8 መጀመሪያ ለእግዚአብሔር ራሳችሁ ምን አርጋችኋል ሰጣችሁ። እነዛ ማነው ቤተክርስቲያን ሉድቂያ ቤተክርስቲያን ከድህነታቸው ጥልቀት የልግስናቸው ምንድነው የመከራቸው ብዛት ምንድነው የደስታቸው ምንድነው ልቀት ከፍ ያለ ነው። እንደዚህ የማይገናኝ ነገር ይወጣው እነሱ ሰሚት ያረጉት ለእግዚአብሔር ሁነት ነው።